kokeb ቀውስ እሳት ቀውስ እሳት ረመጥ ወይም የተዳፈነ እሳት ይባላል። በጅብና በአውራሪስ ይመሰላል። ይህ ኮከብ ያለው ሰው ደስታውንና ሐዘኑን ጥቅሙንና ጉዳቱን ለሰው አይነግርም። ሚስጥር ሁሉ ስውር ነው። ኃይሉ ድብቅ፣ ጻድቅ፣ መንፈሳዊ፣ እግዚአብሔርን ፈሪ፣ ጾምና ጸሎቱ ስሙር ነው። ብቸኝነትን ይወዳል። ልቡ ቅን ነው። ገርና ቅን ሰው አማኝ ነው። ሐሳብ ያበዛል፣ አይፈጸምለትም። ነገር ይረዝምበታል፣ ቶሎ አይቋረጥለትም። ቁም ነገራምና ትንቢተኛ ይሆናል። አስቀድሞ እንደሚያሸንፍ ሳይገምት በቶሎ ለጠብ አይነሳም። በሰው ነገር ዘሎ አይገባም። ገርነት አለው። ራሱን አኩሪ፣ ተመካሂ፣ ብልህ፣ ጥበብ አዘጋጅ፣ ለሴት ገራምና የዋህ ነው። በሴቶች ዘንድ ተወዳጅ ነው። በትንሽ ነገር አዝኖ በትንሽ ነገር ይደሰታል። አይነሳም እንጂ ከተነሳ እንኳን ሰውንና ፈጣሪውን ይዳፈራል። ከያዘ አይለቅም። አይኖቹ ልሞች ናቸው። ድምፁ ለሰው ደስ የሚያሰኝ ነው። በመንግስት ስራ ይኖር። በአይኑና በፊቱ ልዩ ምልክት አለበት። ብዙ ልጆች ይወልዳል። አብዛኛዎቹ ሴቶች ይሆናሉ። 3 እድል አለው። ከሶስቱ አንድ እንኳን ቢይዝ ሀብታም ይሆናል። አንዱን ካልያዘ ግን ተራ ሰው ሆኖ ይቀራል። ሰው ያማዋል። ሐሜት ልብስ ነው። ቀጠሮ አፍራሽ ነው። ሰው ሁሉ ይፈራዋል። ገራም ነው። ብዙ ምቀኞች ይነሱበታል፣ ያባርሩታል፣ ስራውን ያሰናክሉበታል። ነገር ግን በማሰናከላቸው ይጠቀምበታል። ብርቱ ነኝ ባይ ነው። ነገር ግን ወዳጆቹ ዘወትር ያሸንፉታል። ዘመዶቹ አይወዱትም። እርሱም ከዘመድ ይልቅ ባዕድን ይጠቅማል። ነገር ይቆሳቆሳል። የቆሰቆሰው ነገር እስከ ዳር ሳይደርስ አያርፍም። ቀይ ነገር ክፍሉ ነው። በቀይ ቦታ ይኖር። ለጤናውና ለኑሮ በገጠር ይመቸዋል። ክፍሉ ግን ከተማ ነው። ቀውስ እሳት ኮከብ ያላት ሴት የሆነች እንደሆነ ላይዋ መልካም ነው። ደምግባት አላት። ሳቂተኛ ትሆናለች። ሆዷ ቂመኛ ነው፣ ግን በቶሎ ትመለሳለች። የሰውን ባህሪ መጣኝ፣ ልበ ብሩህ ናት። ልክ አዋቂ፣ ቤቷን ወዳጇን አፍቃሪ፣ ቁም ነገራም ናት። ደጋግ ልጆች ትወልዳለች። በደምግባቷ ትመካለች። ጥርሰ መልካም ናት። ማን ይበልጠኛል ትላለች። ደግሞም እውነት ነው። ከሴቶች ሁሉ እርሷ ትበልጣለች። ኮከብ ጀዲ መሬት። ኮከብ ጀዲ በንስር ወይም በሸረሪት ይመሰላል። ጀዲ መሬት ደባይ፣ ዋልካ፣ ጥቁር መሬት ማለት ነው። ጀዲ ነገረ ወዲ ይባላል። ይህ ኮከብ ያለ ሰው እንደ ንስሩ ፈጣሪ ነው። ፍርሃት የለውም። አደጋጣይ፣ ጨካኝ፣ ኩርፍተኛ፣ ባልንጀራውን አክባሪ፣ ጨዋታ ወዳጅ ነው። ወዲያው ካልተበቀለ ቂም አይዝም። ጽሕፈት፣ መሰንቆ፣ የመንግስት ስራ፣ እርሻ ክፍሉ ነው። በጥቁር መሬት ይኖር። በሰው ዘንድ አይለማመጥም። ዝምተኛ ነው። ብቸኝነት ይወዳል። ራሱን ማዋረድ አይወድም፣ ግን ሰው ይወደዋል። ለሰው ከቶ አድሎ የለውም። ቀጥ ያለ ሐቀኛና ሙን ነው። ትንሽ ልክ አለበት። በልኩ ከትልቅ አደጋ ይደርሳል። ክፍሉ ጠይም ሰው ነው። ልቡ ብሩህ፣ እግዚአብሔርን ፈሪ፣ ህልሙ የታመነ ነው። ከፍ ያለ ማሰብ አለው። ስጦታው ነውና የእጅ ስራው ይደነቃል። አትክልትና እርሻ በጥቁር መሬት ይሆንለታል። ተጸጻች፣ ምህረተኛ፣ ቸር፣ ይቅር ባይ ነው። በልቡ ትዕቢት ያበዛል። እስከ ዘመነ ሽምግልናው ድረስ እጅግ ዘማዊና ቅንዝረኛ ነው። በብርቱ ልከኛ ነው። አዛኝም ነው። የኋላ ኋላ ወደ አባቱ ርስት ይመለሳል። ጥቁር ነገር ሁሉ ክፍሉ ነው። የራሱ ጠጉር ሽልት ነው። በቀኝ እጁ ምልክት አለበት። ሀብታም ነው። ተከበሩ ሰዎች ይወዱታል። ጸሎቱ ስሙርና የተወደደ ነው። ስደት ያገኘዋል። እድሉ ነውና በሰው ሀገር ይከብራል። በመመላለስ ሀብት ያገኛል። የመልእክት ጉዳይ ይከናወንለታል። ባህሪው እጅግ ንጹህና የዋህ ነው። ገንዘብ ይወዳል። ንፉግ ግን አይደለም። መቆጠብን ያውቃል። ለማዊነትን ይወዳል። መጽሐፍት ለመጻፍ፣ ቅኔ ለማስተካከል ስጦታ አለው። የተማረ እንደሆነ ማንበብና መተርጎም ጽሕፈትም ክፍሉ ነው። አይኑ እንደመነጽር ነው። ልቡ ብሩህ ነው። ዘፈንና ዜማ ይወዳል። ቁም ነገራም ነው። ሐሰት አይወድም።
ጀዲ መሬት ኮከብ ያላት ሴት የሆነች እንደሆነ በጥርሷ ላይ ምልክት አለባት። ሀብታም ናት። ጥሪትና አራት አላት። ልጆች ትወልዳለች። ደግነትና ቸርነት አላት። የዋህነት አለባት። ሰውነቷን ችላ ትለዋለች። ሰውን አማኝ ናት፣ ግን ወዳጆቿ ይከዷታል። ንፉግ ናት፣ የኋላ ኋላ ትቸገራለች። ኮከብ ደለዊ ነፋስ። ደለዊ ማለት ሁሉን አደላዳይ ወይም ኃይለኛ ማለት ነው። በበሬ ይመሰላል። በጎሽ በአንበሳም ይመሰላል። ይህ ኮከብ ያለው ሰው ብርቱ፣ ኃይለኛ፣ ጠወዳጅ፣ ትምክህተኛ ነው። ያሰበውን ካላደረገ አይመለስም። ትጉ ሰራተኛ ፍጥረት ነው። ለኑሮው በፊቱ ላብ ይታገላል። ስራም ይወዳል። ሳቅ ያበዛል። አንገቱን አቀርቅሮ ይሄዳል። በገንዘቡ የተነሳ ይቆጣል። የፊቱ አወራረድና የግንባሩ አኮመታተር በሬ ይመስላል። ደንግባታምና ተወዳጅ ግርማ ያለው መልክ አለው። እርሻ ክፍሉ ነው። ንብና በግ ይረባለታል። ነጭ ነገር ይሆነዋል። ጨዋታ አዋቂ ነው። መለማመጥን አይወድም። የተከበሩ ሰዎች ያፈቅሩታል። ጌታ ይሆናል። መልከ ቅን ተወዳጅ ነው። ዘመኑ ሁሉ በሰላምና በደስታ ይኖራል። ከሴት ፍቅር የተነሳ ትልቅ አምባጓሮ ይደርሳል። ደለዊ ነፋስ የመሬት ሰራተኛ ብቻ አይደለም። የጥብቅና የንግድም ስራ እድሉ ነው። ነገር ግን በሰው ዘንድ ስሙ በክፉ ይነሳል። ፍርድና ርትዕ ምርመራም ያውቃል። ንግግሩና አንደበቱ ተወዳጅ ነው። መተቸትና ማስረዳት መተርጎምም ያውቃል። ጠባዩ ብርቱ ነው። ሐሰትን ቢሆን በተናገረ ይጸናል። ጥልቅና ሩቅ የሆነ ምስጢር ያውቃል። እግዚአብሔርን ይፈራል። የጉራና የመግደርደር ባህሪ አለው። ወረተኛ ነው። ገንዘብ ያባክናል። ሀብታም ነው። ብዙ መከራ አያገኘው። ከመከራና ከፈተና ለመውጣት ብልህነት ተሰጥቶታል። ወዳጅና ጠላት ባዕድና ዘመድ አይለይም። ቂም የለውም። እንደ ርግብ የዋህ ነው። አይሆንለትም እንጂ ንጹህና ጌጠኛ ልብስ ይወዳል። የባዕድ ሀገር እድሉ ነው። ባለጸጋ ይሆናል። በተወለደበት ሀገር ግን ጠላት ይበዛበታል። ሰጥቶ አይመሰገንም። ለአጭር ጊዜ በድህነት ላይ ይወድቃል። ተበድሮም ቢሆን ሰው መምሰል ይወዳል። የሰው ምክር አይሰማም። በአደጋና በጭንቅ ጊዜ ይሸበራል። አይችልም። ይጃጃል። ወላዋይ ነው። ሳያስበው በአጋጣሚ ብዙ ገንዘብ ያገኛል። በሐሰት ይመላል። እኔ ያልኩት ይሁን ይላል። ሰውን ይንቃል፣ ያቃልላል። በምስራቅ ሀገር ክፍል አለው። እውነተኛ ነው። ዋስ መሆን አያምርበትም። በትንሽ ነገር ንጉስ የሆነ ያህል ይደሰታል። ደለዊ ከዘመዱ ጋር አይኖርም። እርሱም ዘመዱን አይወድም። መቃብሩንና ሬሳውን እንኳን ሊያይ አይፈልግም። ደለዊ ነፋስ ኮከብ ያላት ሴት የሆነች እንደሆነ እግሯ ቀጭን፣ መልከ ደማም ትሆናለች። ቁም ነገረኛ፣ ወላድ፣ ሀብታም፣ ባለብዙ ፍሬ ትሆናለች። የሰው ፍቅር አላት። እጇ ለመስጠት ቸርና ለጋስ ነው። ተናገረችና ያሰበችው ፍቃዷ ካልሆነ በእጅ አትልም። ደግ ምክርና የነገር አመላለስ ታውቃለች። በቤት አያያዝ ታውቃለች። ቁጠባና ብልህነት እድሏ ነው። ኮከብ ሁት ውሃ። ሁት ነገር ኮትኩት ይባላል። ምሳሌው ከይሲ ነው። በአሳና በአንበሳም ይመስላል። ይህ ኮከብ ያለው ሰው ነገሩ ሁሉ ጠንካራና ጥብቅ ነው። ቁጥና ደፋር ነው። በተቆጣ ጊዜ ልሳኑ ይተሳሰራል። ሰጭና ለጋስ ነው። ለድሃ ይራራል። ጾመኛና ጸሎተኛ፣ እግዚአብሔርን ፈሪ፣ ቤተክርስቲያን አዘውታሪ ይሆናል። ከእናቱ ማህፀን የተመረጠ አስተዋይና ብልህ ነው። ተንኮለኛና ቀናተኛ፣ መሰሪና ምቀኛ ነው። ይህን ሁሉ ግን በሽንገላ ተግባሩ ሰውሮት ይኖራል። ትሁትና ሰው አክባሪ መስሎ ይታያል። አቅም ሲያንሰው እንደ እባብ ብልህ ነው። ሲመቸው ግን የዋህነት አይሆንለትም። ጨቅጫቃ ነው። ነገር ቶሎ አይቆርጥም። መላዋቂ፣ ከአቅሙ በላይ ኩሩ ነው። እንኳን ሰውን እንስሳና አውሬም ቢሆን ለማታለልና ለማዳላ ማድረግ እድለኛ ነው። አገረ ገዢ ይሆናል። ስርዓት ያውቃል። እግሩ ጠማማ፣ ምህረት የሌለው ተበቃይና ጨካኝ ነው። ጸጉሩ ልስልስ፣ ድምፁ ቃና ያለው ነው። በሽምግልና ወደ ፈጣሪው ይመለሳል። በገዳምና በምንኩስና ቢኖር ክፍሉ ነው። ኃጢአቱ ይሰረይለታል።
ነቢያትና ሐዋርያት ባረፉበት ቀን ያርፋል። ገንዘብ ቢኖረውና ባይኖረውም ሁሉም አንድ ነው። ልጆች ይወልዳል። ንግድና መልእክት ይስማማዋል። ነገሩ ሁሉ ጥብቅና እውን ነው። ገንዘብ ያበደረ ሰው ተመልሶ ጠላት ይሆናል። ሲሄድ ፈጣን ነው፣ የሚሮጥ ይመስላል። እንግዳ ማስተናገድ ይወዳል። ማናቸውም ሚስጥር አይሰወርበትም። ጨዋታና ቀልድ ያውቃል፣ ይወዳል። ከ50 ዓመቱ በኋላ ገንዘቡ ያልቅበታል። በትምህርት እጅግ አይሰለጥንም። አዋቂና አስተዋይ ነው። ተኝቶ ሐሳብ ያበዛል። ማታ ተጣልቶ ማለዳ ይታረቃል። ጠባይን ማንም አያውቀው። ተለዋዋጭና ስውር ነው። በልግስናው ዝናው የታወቀ ነው። እርሻና ንግድ ይሆንለታል። አህያና ንብ ይረባለታል። ዳተኛና ሰው ተጫኝ አያሳዝንና አያስደስት ነው። ዘመዱና ጎረቤቱ ይጠላዋል። ቢያበላና ቢያጠጣ ይመሰገን። ዘመዱን ይንቃል። ያልታሰበ ጸጋ ያገኛል። ጊዜ ካነሳው ጋር ይፋቀራል፣ ያውም ለጥቅሙ ሲል ነው። ከሁሉ ሰው ጋር ፈገግተኛ ነው። ውስጣዊ ባህሪውን አይገልጽም። እስከ ባህር ቢነግድ ክፍሉ ነው። መጠጥ ይወዳል። ጥቁር ከብት እድሉ ነው። በሁሉም ነገር ረዳቱ ፈጣሪው ብቻ ነው እንጂ ሰው ሁሉ ጥፋቱን ይጠብቃል። ሆትዋ ኮከብ ያላት ሴት የሆነች እንደሆነ መልከ ቀና ቀናተኛ ናት። ባሏንም ታስቀናዋለች። ነገር አታቋርጥም። ደፋር መላሰኛ ናት። መጠጥ ትወዳለች። ሸውሸዋ ናት። ነገር ታማታለች። ንፍገት አለባት። ባልትና አታጣም።